ወደ ሀዝሚ ብሎግ እንኳን ደህና መጣችሁ። በዛሬው ቪዲዮ ማይ ቫምፓየር ስኩል ሲስተር የተባለውን ፊልም እናያለን። ቪዲዮውን ላይክ በማድረግ ጀምሩ። ፊልሙ ሲጀምር ብዙ ሰዎች የሞቱበትን የአውሮፕላን መከስከስ አደጋን በማሳየት ነው። ምንም እንኳ አውሮፕላኑ ፍርክስክሱ ቢወጣም በእድለኝነት አንዲት ቆንጆ ሴት በህይወት ለመትረፍ ትችላለች። የአውሮፕላኑ አደጋ ምክንያቱ እስካሁን ሳይታወቅ ከዛ ትዕይንቱ ተቀይሮ 10 ተማሪዎች በሞዴሊንግ ውድድር ሁለተኛ ደረጃ ይዘው ከሚላን ወደ ቻይና ሲመለሱ ይታያሉ። የቆንጆዋ ሴት የመትረፍ ጉዳይ የዓለም ሚዲያዎችን ትኩረት ባገኘበት ሰዓት ላይ ትዕይንቱ ከአደጋው የተረፈችውን ሴት ባህር ላይ ሆና ያሳየናል። ልጅቷ ከፍቅረኛዋ የተሰጣትን ቀለበት እየነካካች በሐዘን ትቆራመዳለች። ሊያገባት እየተዘጋጀ ባለበት ሰዓት ነበር የሞተባት። ከዛ ከመቅጽበት የሆነ ሰው ቀርቧት ሽሮፕ ሰጥቷት ይሄዳል። በቀጣይ ትዕይንት ሁለት ጓደኛሞች ሲቀላለዱ ያሳየናል። አንደኛው ልዩ ሲባል፣ ሌላኛው ደግሞ ሻንጉ ዋን ይባላል። የሞዴል ትምህርት ቤቱ ባስ መጥቶለት ሻንግ በሩን ከፍቶ ሲገባ ቆንጆ ቆንጆ ሴቶችን ይመለከታል። ትምህርት ቤቱ እንደደረሰ ሻንግ በድንገት የሴቶች የልብስ መቀየሪያ ክፍል ገብቶ ሴቶቹን ራቁታቸውን ሆነው አይቷቸው ሲቀውጠው ሴቶቹ ምንም ሳይመስላቸው ልብሳቸውን መለባበስ ይጀምራሉ። ከዛ መቆጣት ሲገባቸው ሴቶቹ ሻንግ ላይ በማላገጥ ያፌዙበት ጀመር። ሻንግም ይቅርታን ጠይቋቸው ይታወቃቸዋል። የሴቶቹ መሪ ዩና ስትባል በአይሮፕላኑ የተረፈችው ሴት ናት። ሻንግም ዩና ሰላም ብላው በተገቢው ስታዋራው በደስታ ይዋጣል። እውነታው እሱ ብቻ ነበር ወንድ ሆኖ የሞዴሊንግ ትምህርት ቤቱን የተቀላቀለው። ከዛ ትዕይንቱ ወደ ጂም ቤት ተቀይሮ ሴቶቹ በሻንግ አጋዥነት ሲለማመዱ ይታያሉ። ልምምዳቸውን እንደጨረሱ ወደ ዶርማቸው ተማሪዎቹ እየተመለሱ ሳለ አንዲት ሴት ስልኳን ሎከር ላይ ረስታው 2 አመታት ወደኋላ እንደቀረች በአንዲት ሴት ሰይጣን ተለክፋ ትገደላለች። በቀጣይ ቀን በትምህርት ቤቱ የመመገቢያ አዳራሽ ውስጥ ሁለት ጓደኛሞች ምግብ እየበሉ ሳለ ተጨማሪ ሁለት ጓደኞቻቸው የሆኑት አስተማሪዎችንና እስኬሪ መጥተው ይቀላቀሏቸዋል። ስለተወሳሰበው የተማሪዋ ግድያን እያወሩ እስኬሪና ጂን የቀብሩ ቡድን መስርተን ቆንጆ ቆንጆ ሴቶችን እንጠብቃቸው ብሎ ሀሳብ ያቀርባሉ። ከዛ የሞዴሊንግ ተማሪዎቹ ባህር ዳርቻ ላይ እየተዝናኑ ሳለ ሻንግ ዩናን ቅርቦ ሲያዋራት ባልገመተው መልኩ ዩና ምርጥ ጓደኛውን ሊዩ የሞዴል ቡድኑን እንዲቀላቀል እንዲያሳምነው ትለምነዋለች። ምክንያቱም የሊዩ ታላቅ ወንድም ነበር የበፊቱ ፍቅረኛዋ። ይህም ዩናን በሻንግ እንዳልተሳበችና ይልቁኑ በቀጣዩ ውድድር ሊዮ ሻንግን ተክቶ እንዲሰራ በመፈለጓ ነበር። ከዛም ሻንግ ለሊዮ የሞዴሊንግ ቡድናቸውን እንዲቀላቀል ሲጋብዘው፣ ነገር ግን ሊዮ ከዩና ጋር የቆየ ችግር ስላለበት እንደማይቀላቀላቸው ይነግረዋል። ሻንግን በቻለው አቅም አግባብቶት በመጨረሻ ሊዮ እሺ ያስብለዋል። በሞዴሊንግ ክፍላቸው ላይ ሻንግ ትምህርት ቤቱን ከሚዞር በተገቢው ሰልጥኖ ቡድኑን እንዲያግዝ ለሊዮ እየነገረው ሳለ ከመቅጽበት የሴት ጩኸት ይሰማቸዋል። ሊዮ በፍጥነት ደረጃውን እንደወጣ የቀበሮ ቡድን ለሴቶቹ የጩኸት ስልጠና እየሰጠ ያገኙታል። ከዚህም በኋላ ሊዮ የሞዴሊንግ ስልጠና ከሴቶቹ ጋር መለማመድ ይጀምራል። ሲራመድ ቀርፋፋ ስለሆነ ዩና እንደ ቡድን መሪ ብቻውን ልታስተምረው ትቀጥረዋለች። በዚህ ጊዜ ሻንግ በዩና ፊት ተነስቶ ባለበት ሰዓት ላይ ሌሎች ሴቶች የውስጥ ልብሳቸውን ይወረውሩበት ጀመር። መጀመሪያ ሻንግ ዝም ብሏቸው፣ በኋላ ግን አዛ ሲያደርጉት ሻንግ ወደ መቀየሪያ ክፍላቸው ገብቶ ፈታ ይልባቸዋል። በሌላ ቀን ላይ ቺን ላይብረሪ ላይ መጽሐፍ እያነበበ ሳለ በሴጣና ሴት ትኩረት ውስጥ ገብቶ ትመጣበታለች። ከዛ ቀርባው ልትጨርሰው ስትል ሻንግና አስኬሪ የቺንን ጩኸት ሰምተው ወደ እሱ ያቀናሉ። ሴጣኗ ቺንን እነ ሻንግ ስለመጡባት ሳትገለው በመቅረት ራሷን ላለማጋለጥ ወዲያውኑ ቺንን ለቃው ትሰወራለች። ሁለቱ ወንዶች ዩናምን መሬት ላይ ወድቃ ሲያገኟት ወዲያውኑ ከቺን ጋር ወደ ሆስፒታል ይወስዷቸዋል። ከዚህም በኋላ በወሬያቸው እስኬሪ ዩና የቺንን ደም ለመጠጣት የሞከረችው ሴጣና ቫምፓየር እንደሆነች ይጠረጥራል። ነገር ግን ሻንግ ምንም አሳማኝ መረጃ ስለሌለው ሳያምነው ወሬውን ያጣጥልበታል። ምሽት ላይ ዩና ነቅታ ቀለበቷን በማውለቅ እየነካካችው መስታወት ላይ ስታፈጥ ቺን የሴጣን ፊቷን አይቷት በድጋሚ ደንግጦ ፌንት ይጭራል። በቀጣይ ቀን ሻንግና አስኬሪ ሊጠይቋቸው ሲመጡ ቺን አጋጣሚውን ተጠቅሞ እውነታውን ሊነግራቸው ሲል ዩና መጥታ ተቋርጠዋለች። ከዛ ሁሉም ወደ ዶርማቸው እንዲመለሱ ሲፈቀድላቸው ዩና ዩኒፎርሟንና ቀለበቷን ረስታ ስለነበረ ነርሷ ሻንግን አግኝታ ለዩና
ጫና በመመለስ እንዲተባበራ ስትጠይቀው ሻንግ ቀለበቱን አይቶ ጂንን ስታጠቃው የነበረ ሰይጣን በጣቷ ላይ የለበሰችው አይነት ሆኖ ያገኘዋል። በዚህም ጁናን ጠርጥሯት እቃዎቿን ለዩና በመመለስ ፋንታ ተጨማሪ መረጃ ሊያጣራ ወደ ቤቱ ይወስዳቸዋል። ወደ ቤቱ መንገድ ላይ የሆነ ሰው እየተከተለው መስሎት ሲዞር ሰይጣኗን ያያታል። ነገር ግን በህልሙ ነበር። ከዛ መረጃ ስለ ቫምፓየር እንዳገኘ ዩና እቃዎቿን ልትቀበለው ትመጣበታለች። አጠራጣሪ ንግግሯን ከሰማ በኋላ ሻንግ ዩናን ጥሏት በመፈርጠጥ ወደ መለማመጃው ክፍል ሄዶ ሎከሮቹን ከፈታተሸ በኋላ በመጨረሻ የሰይጣኗን ማስክ አንዱ ሎከር ላይ ያገኘዋል። ዩና መጥታ እያስመሰለች ልትሸውደው ብትሞክርም ነገር ግን ስለነቃባት ማንነቷን በመግለጽ ቫምፓየር መሆኗን ነግራው በህይወት ለመቆየት ብቻ የሰው ደም እንደምትጠጣ ነግራው ቫምፓየር የሆነችው በደም የተጨማለቀ ሽሮፕ ሳታቅ በመጠጣቷ እንደሆነ ትገልጽለታለች። ወሬዋን ሰምቶ ሻንግ የራሱን ደም አቅርቦላት ዩና ሌላ ወንጀል እንዳትሰራ ይነግራታል። ደሙን ሸቷት ባለመቻል ዩና ቀርባው የአንገቱን ደም ስትመጠው ደሙ እየተቀዳበት እንኳ ሻንግ ለዩና የፍቅር ስሜቱን ይገልጽላታል። ነገር ግን እሷ ከቅብሳት ቁጥረው ስትመጠምጠው ከመቅጽበት ልዩ መጥቶ ዩናን ገፍትሮ ከፎቁ ወደ መሬት ይጥላታል። ልዩ ዩና ሻንግን ላለመጉዳት ቃል የገባችውን ቃል ኪዳን በማፍረሷ ተናዶባት ስለነበረ ነው። ሁለቱም ቫምፓየር ሲሆኑ ከዩና የሚለየው ንጹህ ቫምፓየር በመሆኑ የሰውን ሳይሆን የእንስሳትን ደም ነው የሚጠጣው። ከዛ ልዮ ዩናን ሊገድላት ሲል ሻንግ ከመቅጽበት መጥቶ መሀል በመግባት አሁንም ዩናን ለመከላከል ዘብ ይቆማል። ሻንግ ልዮም ቫምፓየር እንደሆነ ሲያቅ ደንግጦ ሲጮህበት፣ ልዮም ማንነቱን አጋልጦ ሻንግን ለማትረፍ እየጣረ ሳለ ሻንግ ዩናን ለመከላከል ሲጠጣራይቶት ይበሳጭበታል። በዚህም ጊዜ ልዮ ሻንግ ዩናን እንደሚያፈቅር ተረዳ። ዩና ቫምፓየር በመሆኗ የገጠማትን ችግር ስትናገር ልዮ የእንስሳት ደም ስለሚጠጣ ስሜቷን ሳይረዳት ይቀራል። ዩና በመጨረሻ የሞተውን ፍቅረኛዋን የልዮን ወንድም የሆነውን ፍላጎት ለማሟላት በማሰብ ቡድኖቿን የሞዴሊንግ አሸናፊ እንዲሆኑ እንዲያደርጓቸው ቃል አስገብታቸው ትሰወራለች። ሻንግን በማልቀስ ምኞቷን ለማስቀጠል ቃል ይገባል። ትዕይንቱም ከሀዘን ወደ ደስታና ፌሽታ ወደ ሞላበት የባህር ዳርቻ ቦታ ተቀይሮ የሞዴሊንግ ቡድኖቹ እየተዝናኑ የዩናን ምኞት ለማሳካት ሲለማመዱ ይታያሉ። ወደ ውድድሩ ቦታ ለመሄድ ሁሉም ነገር አልቆ ሻንግና ልዮ ባይስክል በጋራ እየነዱ ይታያሉ። ልዮ ብቃት ስለሌለው ከውድድሩ ውጪ ተደርጓል። ወደ ውድድሩ ቦታ የሚወስዳቸው ባስ እንደመጣ ልዮና ሻንግ ቻው ተባብለው ይለያያሉ። ሻንግ ወደ ባሱ እንደገባ ሴቶቹ የቡድናቸውን የመሪነት ስፍራ ዩናን ተክቶ ስለተሰጠው በጭብጨባ ይቀበሉታል። ባሱ ጉዞውን ቀጥሎ ፊልሙ ከማለቁ በፊት ዩናና ልዮ አይሮፕላን ላይ ሲሳፈሩ በማሳየት ያልቃል። ቪዲዮውን ላይክ፣ ሼር እና ሰብስክራይብ አድርጉ።